ጤናስጥ እንደምናችሁ ሰላም ነው ዛሬ እንግዲህ ተመልሰናል ትንሽ ጠፍተን ነበር አንዳንድ ሰዎች በቃ አገር ውስጥ አልቀመጥ ብለዋል አስቸጋሪ ካለነሱ ደግሞ መስራት ከባድ ነውና ለዛ ነው የጠፋነው ዛሬ ግን አዲስ ዘፈን ይላላችሁ መጣ አዲስ ዘፈን አገራችን መጣ አገራችን ሂፕሆፕ ምን እንበለው ንጉስ ለዚህ ንጉስ ነው ሰላም አዎ የሂፕሆፕ ንጉስ አንዳንድ ሰዎችን ለመንካት አይደለም ያ ማን ለመንካት አይደለም ብዙ ልታስቀይም ትችላለህ ሱነ ነው ለደሙ እናንተ እንዴት ነው ለኛ ንጉሳችን ሰላም ነው ወይ እስካሁን ድረስ በጣም ኮሜንት ያደረግን ነው በጣም ብዙ ሰዎች ኮሜንት ያደረጋችሁ ነው በጣም ላይክ ያደረጋችሁ ነው ቪዲዮአችን በጣም ያያችሁ ነው በጣም እናመሰግናለን ለሰጣችሁን ቆንጆ ቆንጆ ስቴት እናመሰግናለን እናመሰግናለን ቆንጆ ቆንጆ ስድብ ለሰደባችሁንም እናመሰግናለን ማለት ይከብዳል ለማን ያው እየተጫወተን ስለሆነ ያው ጨዋታ ማለት መቸራል ያው ሁለቱም ነገር ይኖራል ግን ኢትዮጵያዊ ጨዋታ እንደተካከለበት ምን ይመረጣል ይመረጣል ስድቡ አዎ ስትናገር ማለት እሱ ያንደብ ጥሩ ቢሆን ጥሩ ነው ግን ስካው ኮሚስተር በጣም እናመሰግናለን በጣም በጣም ፖዚቲቭ ገና ብዙ ነገር አብረን እናያለን እናመሰግናለን ሰብስክራይብ አድርጉ አሁንም አዎ አሁንም ደግሞ ኮሜንት አድርጉ አዎ ባላሰብ ነው ሁኔታ አስደንግጦናል አዎ በተፈልኩም ዘፈን ደግሞ ድጋሚ እንደ ኮሜንት አድርጉልኝ ገና ብዙ ነገር እንሰራለን ስለዚህ ዛሬ ደግሞ ብቻ አይደለም እንሰራው ያው ቀስ ብለናን ባይዘ ሰርፕራይዝ አለ አለ 50 ሰብስክራይበርስ እንደርስ ማለት ነው ሰርፕራይዝ አለ 1000 ሰብስክራይበርስ አዎ እንደርስ ሰርፕራይዝ አለ ከዛ ድረስ እናንተ በቀር ነው የምንቀሳቀሰው በቀር ነው የምንቀሳቀሰው ፕላን አለ 15 አመት ፕላን 10 አመት ፕላን እንግዲህ አብራችሁ ማየት ነው እንግዲህ ይስተል ያቆየን አግራችን ሰላም ያርግልን አሜን ገና ብዙ ያቆየን ዋናው ደግሞ እሱ ነው አዎ እና ደግሞ ለሙስሊም ወንድሞቻችን እንኳን አደረሰ ኢድ ሙባረክ እንላለን ማለት ነው ስለዚህ ዛሬ ልጅ ማይክ እና ኬዮቲክ ቆንጆ ቆንጆ ኬዮቲክ ማን ነው እና ካለ ልጅ ነው ፈረንጅ ነው አይው የውጭ ዜጋ ነው ዘፈን ገለ አዎ ፊቸሪንግ ገብቷል ዘፈን አልሰማም አልበሙ ላይ በእንግሊዘኛ የሆነ ራፕ ራፕ ያረጋል አዎ ነገር አለው ብቻ አላቆ እስቲ ንግባ እስኪ እንጀምረው ቆንጆ ገንገ ከመግባታ ከመጀመሪያ በፊት ላይክ አርጉ ሰብስክራይብ አርጉ ሼር አርጉ ኮሜንት አርጉ የ እንደወረደ ነው አሁን ክፈት አዲስ ነው ገና አሁን ስላማን ነው ጠገነ ክሊፕ ሩፒና ነው ይላል ፍሎሪዳ አባቴ አልቻልኩም ማያሚ አንቺ በፕራይቬት ፕሌን ነው አንቺ እቺናክ ይወጥ ይስ አ አንቺ ነሽ መሰለኛው ፍራ ተደዋወል ቆንጆ ብሉም ላይ ሻል አንቺ ግን አስበዋል ግን ማለት በክሊፕ ቢሆንም አስብ ያታለፋትን ታይም እዚህ ነው ማለት ስለከ በቀነዘነት ላይ ፋስቡ ማለት እግዚአብሔር በፕራይቬት ጄት መጣ ማለት እግዚአብሔር ኦፊሻል ይሁን ነው ያ ያሳልፈው አይደኛ በቃ እንትን ይሁን ያሳልፈው በቃ ምየርም እንጂ ነው ልጅ በጣም እግዚአብሔር ትክክለኛ ራፐር ላይ ይሆናል ላይ ስለይ ነው ግን ያምራል ምን እንደሆነ ያምራል ለፕሌን ፕሌን ይቆያል አስተን ማርቲን ነው ኦ ማይ ጋድ አይገነ ልባችን የሚሰሩት መኪኖች እየበዙ አሁን አይደለ እነዛ አሁን የሚሰሩ ክሊፖች ማለት ከጭቅላት በላይ ሆኖ ነው በጣም የሚጠቀሙት መኪና ማለት እኔ ድሮ ራፕ ክሊፕ ማቀው ሊፋን መኪና እዛ ላይ መጣ ሰው ሊፋን ዲዛይን ክሊፕ የነንብላክ ዲዛይን የነ ቴዲዮ ክሊፕ ሊፋን መኪና እንደዚህ ሙሉ ከፋፍቶ አደረም ይሁን አይደለ ሙሉ በሩንም ኮፈኑንም የሚተኛውን ኮፈን ካርቶን ጋር እግዚአብሔር ይሁን የመኪና ሾ ነው የሚመርነስ ይግናበደ ነው ስማ አይ መኪና ወጥ ይሄው ሰለኝ ኦኬ ኦኬ ኦ ማይ ጋድ የማን ዘፈን እንደዚህ አለ ይዘው ይሰውኛል አዎ አልሰማውም አሪፍ ነው ግን እንዲህ ከሌላ ሀገር እንትን ጋር እንትን ማለት አዎ አንደኛ የኢትዮጵያን ዘፈን በደንብ ያስተዋውቃል ማለት ነው ስለዚህ ልጅ ማይክ በጣም ያበደ ነገር ነው ይሰራሽ አለሽ ስለዚህ ያስመሰከርሽን ሌላ ታሪክ ያስመሰከርከን ይባላል እንትና ይመስል ሌላ ታሪክ ይባላል ነው እንትና ስራስ ማለት ነው እግዚአብሔርን ቆንጆ ክሊፕ ይመስላል በጣም ብዙ ዘፈኑ ሰምተሃል አዎ አቀላ ዘፈኑ የሚሆን ክሊፕ ነው ወይስ ታን ካልቸር
አብሻ ቀሚስ ወጣች እኔ እንደዚህ ለባሻ በሙድ ያርክ ማስተዋወቅ በጣም ሲምፕል የሆነ ነው አይደል? ዲዛይነሩ አሪፍ ነው። ሲምፕል የሆነ ለካልቸሩም ያስተውቀው የነዘማን የኛማን አንድ ላይ ነው አንድ ላይ ነው። ስለዚህ የየትኛውም ሀገር ሰው ቢከፍተው ኢንክሊክ ማየት ይችላል። ግን ስቲል ደግሞ የኢትዮጵያ ማለት ነው የሆነች ነገር አለ። ግን በቃ እንዲቆም ታስተውቀው አረጂ እንዲግትር ነው ላይ አይደል? አረጂ ምን እንደናገር ድልስተን አረለን አጣቂር እንደናወጣ ድልስተን አረ ማን ማን ወጣ ድልስተን ማሰባረከው ጂ ብንገዲ ምስተር አሃ ሰንታካና ፖስት ያደረው ግዜ ፌስቡክ ላይ ማለት ነው 16 አመታችን ሆኖ አይመከርም የክሊፕ ምናምን ብሎ ፖስት አድርጎ እሱ ራሱን ፖስት ያደረገው እንደዛ ነው ማለት ፌስቡክ ላይ ማለት ነው አሁን ገባለ ምን ነው ያ ነው ስለማላፊነት ግን ያ ነው ስለማላፊነት አሁን የኪራ ስንት ነው የሚሆነው? አሁን የኪራ እኔ እኮ እንዴት ነው እኮ አይገባኝም እኮ አይ ልጅ ማለት በጣም ሌላ ላይ ብለኛል። ኮሜንት ላይ ጻፉ ለስንት እንደሚከራይ መርከብ ስንት እንደሚከራይ ተቆሳሰሽ ካላችሁ ኮሜንት ላይ አታውቅም ይችላል። ይሄን አይ ጀረሶች ነው ታውይዛ ምን ይሱ አይ በኪራ ካለ ፈልደገ በጀረስነት አይሰጥም ማርከ የፈለገ ነው ወንድም ማየም ውስጥ ነው መርከብ ባይዘው ከነ ዲጄ ካሊድ ጋር ምናምን እኮ ነው ጀረሶች በቃን በመግባባት እንደዚህ የሆነ ኦፈር ሊያደርጉለት ይችላል። አይ ኢንተርናሽናል ነው ማለት ሰው አው እኮ በጣም ስለተግባባ በተለይ ኮክ ስቱዲዮ ራሱ በጣም እንትን ብሎ ታውቃለህ ዘብ ከፕሬዝ ጀምሮ ነው ኮስ ፕሮባብሊ በጣም ብዙ ስለማይክ በቃ ስለዚህ አሁን እንትን እንበላቸው ማለት እንጂ ይሄንላ ነገር ተከራይቶ አንተ ነው ነው አይ ተከራይቶ ምን ነው ነው እያንዳንዷን አይ ስፖንሰርሺፕ ሊያገኝ ይችላል እንዴ? አይ ስፖንሰርሺፕ ይችላል ግን መርከብ እኮ ማን ማን ማብታም ዘፋኝ ራስ እኮ አይኖርም መርከብ እኮ በጣም ውድ ይኖራል እኮ ማለት አይደለም ግን የሆነ ኪሎ የሚበዛ ይመስለኛል ዝም ቢሰስ አውድ ነው እንዴ? ስለኛም በጀልባ ይራጣቀ አዋሳ በጀልባ ይጣጣቀ እና ወዲያ ሰንደሮ የሚቀበሉ አስል ውሃ ላይ ሜድ ነው ማለት ምንም ላይ ነው ከኛ ሙዚቃ ኢንዱስትሪ ጋር ትንሽ ከብዳል እንደዚህ ምን ያለው ጪሞ ምን ትርኮን ያለው አው ገብቶኛል ስፖንሰርስ ላላቸው ነው እንጂ ያዋጣልስ ለኛ ማለት ሲጀመር ደሞ ይሄኩ ይሄ ምድር ነው ኪዮቴክ የሚባለው ሰው ይሄ ኢንተርናሽናል ሰው ይመስለኛል እሱ ምን ይፈምስ ይሆናል አያ አንተ ወርቅ ተወርቅ ነው ካረገው ጥርስ እግዚአብሔር ይራስ ይያገር ይልቅ አንድ ወርቅ ጥርስ ካለ እንዴ ነው ትሩ እንደዚህ ማለት ጀለስ ምን እንዳለ ከዚህ ከዚህ እንዳለ ወርቅ ነው አልታውቅም ያት ተማስተካከለ ወርፋን ይፋ ረስ ለመርከብ አውራን ብዙ አደሳ አይ ታቃለ ፍቅት ልትወራ ኦኬ ጃጅ የቻኪ ብዙ እንዴ የእንትናማ አለ የማ የናቲ ነው እንዴ እንትና ዘናቲ ቴዲዮም ቴዲዮም አለው ቴዲዮም ዱባይ ላይ ነው አለ አለው ቴዲዮም ለምን ይዋሻል አተ የስ ደድለይ ማለት ያላ ከእንትና ጋር ከመርከብ ቦኒቶ አለ ቦኒቶ ግን ይሄ በጣም ተለየ ነው አረ መኪኖቹ ምናምን በቃ ሌላ ነው ሙሉ ገብቷል በጣም ሙሉ ገብቷል ያድጋል ምንም ግን ምን መሰለኝ ትንሽ አንተን ገብካል ከዚህም እንትን መቃወም ሆነ በጣም አሁን ሀብታም ብዙ ፊልሞች ላይ ሙዚቃ ላይ ይታየ ፊልም ላይ ራሱ ይሄን ያብታም ቤቶች እና ብዙ ጊዜ ይታየና እንዴ ነው ከሞስ ከአቨሬጅ ካብዛኞች ሙሉ በላይ ይሆነ በጣም ሀብት ድልቅ ቆይ የተዳከ ነገር እና እንደዚህ ነገር በጣም የተለመደ ሲሄድ የሰው አስተሳሰብ ትንሽ ጫናም እየፈጠረ ነው የሚለው ከብቶ አሁን እኔ ከፍቶኛል ከካልቸር ትንሽ ወጣት የለበትም አንተ ለማንም ነገር ማነው ማለት ኤክስትሪም ነው ማለት እንዴ ኤክስትሪም ነው ኢትዮጵያ ስታንዳርድ ሊችለው ይችላል ችሎ አርጎታል እሱማ ባይሆን ግን እኔ ፐርሰናሊ እኔ ባይሆን ደስ ይለኛል አይ እሱማ ይሁን ኮንቲኒ ስለዚህ ታውቃለህ እኛ ሀገር ላይ በጣም ብዙ ነገር መሰራት ይችላል አሁን ይሄን ነው ጀልባ ላይ ወጣበትን እኛ ሀገር አሁን ይሄ ጣና ላይ በጀልባ ቢሰራ የሆነ ትንሽ ነገር ይሁን ተደርጎ ሎካል ቢሆን በዛሬ ብዙ ነገር ማስተማር ትችላለህ አሪፍና ሪያሊቲውንም ለማሳየት እሱ ነው ደራይት ወይ ቢሆን ቢየ ራሴ ማሰብ ነው ግን አሁን ከዩቲዩብ ይመጣል
ክሪቲክ ነው ችግሩ። ለምን ይመጣል? እንዱም ማስመጣት አለ። ወርቅ ሳርጎ ምናም ላይ መጣ ይችላል። ቀረበት ልጅ ማይክ አስቡ መሰለኝ። ኖ ኖ ቀረበት ክሪቲክ። ማቀረብ ቀረበት ልጅ ማይክ ወይ ቀረበትም ክሪቲክ ቢቀር ይቀርዚ ይበል። እስቲ ንገሩ ክሪቲክ ይመጣል አይመጣም? ይመጣ ይችላል ይመጣል። ይመጣ ይችላል። አይ ግን አሪፍ አስተያየት ነው ማርያም ነው። አሪፍ አስተያየት ነው። እስቲ እናንተ ማውሩበት እስቲ ዲስከስ እናደርጋለን። አይን ፈረንጅስ ክታስ መጥቷልና እቻበሻ ቻምስልኝ ማለት ነው። ወስተ እኔ ግን ሲመስልኝ የሆነ የውጮችንም እንደዚህ ለመሳይ መስልኝ። አዎ እኔ እንደዛ ነኝ። ለምን ታቃለህ? የሱ ክሊፕ አይተው ቆኔ የኛው ክሊፕ አሁን እንደዛ ነበር። ጋዜጣው ውስጥ ሆና ማለት ነው። የኛው ኖርማል ኢትዮጵያ ታስቦ የዘፈኑ ኮንቴንት እኔ ምን እንደዛ ነው። ወደዛ ስለሚወስደው አንደኛ የኛው ኢንተርናሽናል አድርጎ ሰራው። አዎ ኢንተርናሽናል አድርጎ ይሰራውና ሁሉም ሰው አይፈልጋለች ነው አሁን እንደዚህ ክሊፕ ምናምን ስታይል። አዎ ማግኘት አይተው ቆና እየተቀጣጠው ነው። አዎ 6 ኪሎ ያሉ ያቤት ላይ ተቀረጸ። የናንዬ ክሊፕ ማለት ነው። ያኛው ጋዜጣው ቤት ላይ የተቀረጸ ነው። ጋዜጣው ቤት ነበር የሚለው መንገዴ መንገዴ የሚለው ለምን ኮንቴንቱም የሆነ ወደዛ ነው የሚያሳዝን ነገር ጀመር በላሊበላ ነው አገባቡ ኢንትሮ ራሱ መጀመሪያ መግቢያው ምናምን እና ይሄንን ለመሳይ መስለኛል። ለምን ለማምጣት ላይ ኢንተርናሽናላይዝ ለማድረግ ወደ እነሱን ካልቸር ጠጋ ማለት ነው። ሆነ መልኩ ያሳያቸው ከዛ መጨረሻ ተከለለ ወደዚ ተዘሯል። ይውላ እንደዚህ እንደለ ስታናይ ሌላ ነገር ከተውናል እንዴ? መጣ ይመች ማለት ልጅ ማይክ ዋንስ አገይን አስደመመ። እንግዲህ ምን ባርጓል ስለ ዘፈኑ እናቋረጥ ካልበሙ ላይ ወጥ ዘፈኑ ያርናቂውን እንቀርም በቃ። አይ አለማ ለሙን ይወጣል ማረቀ ለሙን ይወጣል። ስለካም ክሊፑን በተስማማበት ባትስማማበት በጣም ብዙ ይፈርት ይቃል እንደ ነክ ክሊፕ መስራት። እነዚህ ዘፈኖች ከባድ ነበር በጣም ከባድ ማሳወቅ። ይሄን ማቀነሽተህ መስራት ማለት ትንሽ አስቸግራል። ስለዚህ በጣም አሪፍ ክሊፕ ነው። በጣም አስደስታኝ። አዎ ትንሽ ወደ 16 አመት በታች ላልጆች እንዳይወጡ እንዳልከው እንዳልከው አስተያየት ሰጣው ማለት ነው። እኔ ትንሽ ኤሊጂቢሊቲ ዘፈኖች እንትን ያሉ በጣም እያጣሁ ግጥሙ እኮ አሪፍ ነው በጣም ቅምሻ ነገር ነው ያደረጋ ሰማችሁ። ግጥሙ በጣም አሪፍ ነው ግን በጣም ያጥራል። መርዙን ላይ ከማጠር ጋር ነው በቃ አንተ። አይ በጣም ያጥራል። አይ ዘፈን ከዘፈን ቶሎ ሲያልቅብል ሳይሰለች ነው ቶሎ አለቀብኝ እ ቶሎ አለቀብኝ። አዎ ግን እንዳይሰለች ይመስለኛል ሐሳቡ ግጥሙ ምርጥ ነው። ስለሚመቸን ነው ይዘውኛ አዘ ስለተመቸኝ ይኮና ነው ቶሎ ያለቀብኝ። አው ካስማዘም እንደዛ ነው እኮ። አው ካስማዘ ራሱ ሁለት ደቂቃ ከምናምን ሰከንድ ያልቅባል በቃ። እየተመቸ ባላ ገና እየገባ ያን እልቂራል። ግን ያው ሳይሰለች እንዲያልቅ ይመስለኛል ሐሳባቸው። እሱን እንግዲህ እነሱ ናቸው የሚያውቁት። አይ እሱማ ግን ቆንጆ ስራ ነው የሚሰራው። ቆንጆ ስራ ባይ ዘይ ልጅ ማይክ በቃ ሌላ ነገር ውስጥ ነው ያለው። በራሱ ዩቲዩብ ቻናል ነው ስለ በትክክለኛ ሪቮሉሽን ነው የሚገርማት ሪቮሉሽን ማለት የሚገርማት አው ስለሆን ለሌላ ፕሮዲሰሮች ብትሸጠው ምናምን እንትን የተሻለ ብር ልታገኝ ይችላል። ኢዚ መኒ ምናምን ይሄ ሎንግ ተርም ፕላን በጣም ዩቲዩብ ቻናል ገና ሰብስክራይበር አግኝቶ በዛ ላይ የሶስት ደቂቃ ኮንተንት በዛ ላይ ደግሞ አትርስ ሂፕሆፕ ነው ደግሞ ኦፕን ከጫወት ይሰጣቸው በጣም የምመኘው ነው። ዘፋኞቻችን ኮፒራይት ምናምን ብዙ ጣጣ ስላሳለፉ አሁን ላይ በራሳቸው ቻናል እንዲያገኙም ይጠቅማቸዋል። እኛ እውነትም መሮን ነበር ምንሸዋ አስር ስንገር ምንሸዋ ነው ዛፍ ምንሸዋ ነው የሚለው። ስለዚህ ልጅ ማይክ ከዚህ ራሱ መገላገል በጣም አስደሳች ነገር ነው። ልጅ ማይክ በራሱ ሎጎ ምናምን ነው በዛ ሂፖፕ ነው። ሂፖፕ ከባድ ነገር ነው። አሁን ግን ዛሬ በጣም ብዙ ዲቴል አወራን ስለ ልጅ ማይክ እና ስለ ሂፖፕ። በጣም አሪፍ ስራ ነው የሰራው። ተመችቶናል። በጣም ቀጥል በበርታ ምናምን በጣም አድናቂ ሆንኩ። ስለዚህ አሁን ጀምር አስተያየትሽንና በጣም አድናቂ ሆንኩ እየመጣሁ ነው እኔ ማርያም። እንደዚህ አሁን ይህን በተለይ ከጀመርኩ በኋላ ለስራት እየሰሙት በጣም ተመችተኛል። ይመች ስለዚህ ዘፈኑን አጣጥመነው ነበር። አሁን ከክሊፕ ጋር ሲታጀብም አሪፍ ነው። ተመችቶናል። 6.5 ተመችቶናል። ፊላ እንደባለፈው ዜና እንትን እንዳታረግ አጠራርገ በስነስርዓት ሰው በሚገባ አማርኛ እንደታረግ የራስህ እኮ ነው ባለፈው እንትን ያልኩሴ የውስጤ አሪፍ ነው። ዘፈኑን እናውቀው ነበር ክሊፑም አንዴ አስቸጋሪ ነው ግን እንዳልኩት ፐርሰናል የራሴ ቴስት ነው።
more of cultural የሆነ ነገር more of ወደዛ ቢያደላ ደስ ይለኛል። ጣና ላይ ቢሰራ ቢያ አይን ነገር ነው አገር እስከ አይ ብዙ ነገር ላይ ነው by the way ግን ሌላ እንትም እስከ መግባት ይቀርልኝ አዎ ስድስተው አሪፍ yes አለቹ አይደል ማን እንደከነስኩበት በጣም ስለሚወደው እሺ ማስደምፈልግ ነው በጣም ስለሚወደው እንሻሻለን በሚለው ያዝት በሚያዝት አይ ለምን ሀሳስተኛ ነኝ አለ ለውነት ስለዚህ ምንም ነው እንደኛ ነኝ ምን ሆና እንድቀነስበት ያደርግሽ አሁን እንድቀነስ የሚያረግ ይሄ መቀነሱ በምን ታቃለም ቀነሱ አሁን ከዛ ልጅ ጎን ማይት ከብዳል አሁን ታናሽነት አለችኝና ከሷ ጋር ሳይ መላምን ነገር ነው ግን አይ ለማንኛውም እሱ ዝም ብዬ ተሰነ ነው ግን አሪፍ ነው በጣም እንጃ እኔ ምንም አልቀነሰም እኔ አዎ እኔ ምንም ትንሽ አጣረብናን በሚለው ነው እኔ በቃ አልቀነሰም እንትን ያልኩት ስለዚህ እኔ 7 ሰጣለሁ ስድስት ነጥብ አምስት ባቨሪ ያገኛል ማለት ነው ስለዚህ ልጅ ማይክ ይመችህ ልጅ ማይክ ዋን ነው ሻች ሌላ ታሪክ ውስጥ ያለሽ ሰው ኪፕ ኢት ተመችቶናል ስለዚህ እኛም ደግሞ ሌላ ታሪክ ውስጥ እንገባ ከፈለጋችሁ እንደዚህ ሰብስክራይብ አድርጉ ሼር አድርጉ ሀሳባችሁን ኮሜንት በጣም ተመችቶናል እያደረግን ነው በደንብ ኮሚኒኬት እያደረግን ነው ቀጥሉበት ወለት ነው በዛው አትጥፉ ወለት ነው በጣም ዲስከስ እናዚህ ያው ዞሮ ዞሮ ለእናንተ ስለሆነ መሰረው ይኑላ መንደፈው ምን ይደቁ ለእናንተ ስለሆነ ሰርፕራይዝ ያረጋችሁና ያው እኛም እናንተ ማጥፍ ፈልጋለን ኮሜንት ወለም ካደረጋችሁ ደሙ እንዳልናችሁ አንድ ሰብስክራይብ እንደርስ ማለት ብዙ ነገር ያሰማል አየምር ካልሲያው ነው ያመርጠው ማለት በጣም ብዙ ነገር ስላሰበ ማለት ተከታተሉ ካመሰግናላችሁ ባጭር ነገር ሰርተናል ክሬቲቪቲያችንን እናሳያችኋለን ማለት ነው እንግዲህ ለተጠራጠራችሁ ሰዎች ምን ክሬቲቪቲ እንዳለ ለማወቅ ከፈለጋችሁ ሰብስክራይብ ማድረግ ማለት ነው ከዛ በኋላ ማለት ክራችን ደግሞ እንደ ካንዲሽ ካራይ ማሲ ላይ ጻጉር ይነቀል ምንም ብላችሁ ይቆጫችኋል የሚያላችሁ ሰዎች ማለት ነው እና ደግሞ ሪኮሜንድ ማረጋችሁን ቀጥሉ አዎ በጣም ሪኮሜንድ አርጉ በቃ የምትፈልጉት ዘፈን እንዲሰራ ኦር ሌሎች አስገራሚ ቪዲዮዎች ሁሉ ካሏችሁ ሪኮሜንድ አርጉ እንሰራበታለን አይ ቲንክ ለዛሬ እዚህ ጋር ይበቃል ይበቃናል እዚህ ጋር ስለዚህ አላጣይ እንደዚህ ያደርጋል በቀጣይ ጊዜ እስከምንገናኝ ድረስ ሰላም ነውላችሁ አዲዮስ ሙቻቾስ አዲዮስ ሙቻቾስ አዲዮስ